ተራስልኝ ያገሬ ልጆች ኢትዮጵያውያኖች አሁን የአቶ ሽመልስ የኦሮሚያ ክልል ምክትል ፕሬዝዳንት ተናገሩ ተብሎ በኢትዮ 360 የተለቀቀው የኦሮሚኛው ቨርዥን ሙሉን ሰማሁት። አይ ቲንክ ወደ 18 ደቂቃ የሚሆን ንግግር ነው። የዝግ ስብሰባ ይመስላል። ስለብልጽግና እንዴት አቶ ሽመልስ ወይ ደግሞ የኦሮሚያ ብልጽግናዎች የቲፒኤልኤፍን ሊጥሉ እንደቻሉ እና ፖለቲካ ቁማር መሆኑን ያን ቁማር ደግሞ እንዳሸነፉና እንዴት ወደ ስልጣን እንደመጡ ያብራራሉ። ለመጀመሪያው 12 ደቂቃ የሚያወሩት እንዴት ፒኤልኤፍን እንደጣሉት ነው። ከዛ ቀጥሎ ስለ ኦሮሞ ኦሮሚኛ ስለ ተለያዩ ብሔር ብሔረሰቦች ስለ ስቴት ፎርሜሽን ስለ ኢትዮጵያ የሚናገሩት ንግግር አለ። ከዛ ውስጥ በርቀት ስለ አዲስ አበባ የተናገሩት ለሁላችንም ምናልባት አሳሳቢ የሚሆን ትንሽ ግን መገለጽና መነገር ያለበት ነገር አለ። በኦሮሞ ባለው በኢትዮጵያ ውስጥ ባለው የህዝብ ቁጥርና የኤሪያ ስኩዌር ኪሎሜትር ስፋት ከፍተኛ ስለሆነ የሚበልጥ ስለሆነ በዛ መጠን በምትፈጠረው ኢትዮጵያ በትልቋ በሀገራችን እንደ ብዛቱና እንደ ስፋቱ ቦታ ማግኘት አለበት ይላሉ። ይሄንንም ቋንቋውን ፎር ኤግዛምፕል ኦሮሚኛ እስካሁን ድረስ ከአማርኛና ከትግርኛ ያነሰ በፌደራል ፓወር አለው ወይም የመጠቀም ብዛት አለው ብለው ይገልጻሉ። ይሄ ምናልባት ለሌሎች ብሔር ብሔረሰቦች አሳሳቢ ንግግር አይመስለኝም። ላለፉት ብዙ አመታት ኦሮሚኛ በተለያየ መልኩ ሱፕረሲ ደረግ ኖሯል፣ ወደ ታች ሲገፋ ኖሯል። እና ይሄ ኢትዮጵያ ልንፈጠር ለምናስባት ኢትዮጵያ ችግር አለው ንግግራቸው ብዬ አላስብም። ኦሮሚኛ ከቅንጅት ጊዜ ጀምሮ አሁን በብልጽግና ውስጥ የፌደራል ቋንቋ እንዲሆን ከተመረጡት ሶማሊኛ፣ አፋር፣ ትግርኛ፣ አማርኛ አንዱ ኦሮሚኛ ሆኗል። ስለዚህ ይሄ ብዙም የሚያጠይቅ ነገር አይደለም፣ ብዙም የሚያስከፋ ንግግር አይደለም። አሁን የዘመድኩንም ንግግር ሰምቼ በጣም አላርምድ ሆኝ በጣም እንደማናቸው በጣም ተናድጄም ነበር አቶ ሽመልስን የሰማሁት። እና እንደ ዘመድኩን ላይ እንደሰማሁት አይደለም አቶ ሽመልስ የተናገሩት። በእርግጥ የተናገሩት መጥፎ መጥፎ ንግግር አለ፣ እሱን አንድ ባንድ ማስቀመጥ እችላለሁ። አሁን አቶ ሽመልስ ስለ አዲስ አበባ ጉዳይ ያነሱት ሐሳብ አላስፈላጊም፣ ትክክል ያልሆነም፣ ምናልባት ለኢትዮጵያ ለብሔር ብሔረሰቦችም አሳዛኝ ንግግር ነው ብሎ መወሰድ ይቻላል። በህጋዊም ህጋዊም ባልሆነ ሁኔታ ኦሮሞዎችን ወደ አዲስ አበባ ማስገባት የሚለው ንግግር ፍጹም ከአንድ የክልል ፕሬዚዳንት የማይጠበቅ ከአንድ ኢትዮጵያዊ የማይጠበቅ ንግግር ነው። ይህ ምናልባት ይሄ የብልጽግና ፓርቲ የአማራውም የሌሎችም ክልሎች ሊነጋገሩበትና አቶ ሽመልስ መልስ እንዲሰጡበት ማድረግ ያስፈልጋል። እዛው ንግግራቸው ላይ ግን አቶ ሽመልስ የተናገሩት አዲስ አበባ ውስጥ ያሉ የሌሎች ብሔር ብሔረሰቦችን ማስወጣት የለብንም፣ እነሱን መግፋት የለብንም፣ ግን ዲሞግራፊውን ለመቀየር ኦሮሞዎችን ማስገባት አለብን ነው የሚሉት። ሌላው ደግሞ አዲስ አበባ ላይ ያለውን ፎከስ ለመቀየር የተናገሩት ንግግር አዲስ አበባን ኢሬሌቫንት ማድረግ ነው ይላሉ። እንግሊዝኛው በጣም አስቸጋሪ ነው። ኢሬሌቫንት ማለት ዋጋ ቢስ ለማድረግ ማለት ነው። ይሄ እሳቸው ሊሉ የፈለጉት አይመስለኝም። ካሉት ግን በጣም ትክክል ያልሆነ የሚያናድድ ከአንድ እሳቸው ካለ ሰው የሚጠበቅ አነጋገር አይደለም። አዲስ አበባን እንዴት ነው አሁን ብልጽግና በያዘው አቋም አዲስ አበባን ማልማት መቀየር ምናምን እያለ እየሰራ እያለ እኚህ ሰው ኢሬሌቫንት የሚለውን ቃል መጠቀማቸው በጣም በጣም ስህተት ነው። ሊታረሙ ይገባል። ምናልባት ይህንንም ሊያብራሩ ይገባል። ሌሎች ከተሞችን መፍጠር እንችላለን፣ 3-4 ከተሞችን በተለያዩ አካባቢ ፈጥረን እንደ አዲስ አበባ ማድረግ እንችላለን። ፎከሱ ከአዲስ አበባ መቀየር እንችላለን። ይህን ስናደርግ ግን የአዲስ አበባን የአሁኑ ሰዓት ነዋሪዎችን አስወጥተን ገፍተን አይደለም። አማራ የሆኑ ቤንሻንጉል ይሁኑ አፋር ይሁኑ ጉራጌ ይሁኑ ሌሎችን ገፍተን አይደለም፣ እኛ ኦሮሞዎችን በማስፈር ነው ዲሞግራፊን መቀየር ነው እያሉ ያሉት። ይህን ሲያደርጉ ግን በአንድ ወቅት አቶ ለማ መገርሳ ይህንን ብለው ነበር፣ ዲሞግራፊ መቀየር
ይህን ሲያደርጉ ግን ሌሎችን ለመጫን ከሆነ በጣም ስህተት ነው። በተለይ ህጋዊና ህጋዊ ባልሆነች ዲሞግራፊ መቀየር ማለት ከሳቸው በጣም የማይጠበቅ ምናልባትም ይሄ ስልጣናቸው ራሱ የሚያጠያይቅ በፌደራሉ ያላቸውን ተቀባይነትም የሚያሳንስ ይሆናል። የሶማሌው ፕሬዝዳንት በዚህ ምን ይላል? ያማራው የትግራይው በዚህ ምን ይላል? ይሄ ለሳቸው ትልቅ ፖለቲካዊ ሽንፈት የሆነ ንግግር ነው። ስለ ሀገር ምስረታው ግን ስለ ኢትዮጵያ ሲናገሩ ግን አቶ ሽመልስ በኢትዮጵያ ላይ ያላቸው እምነት እንዳለ ነው። ምናልባት ለምሳሌ በቋንቋ ላይ ሲናገሩ በአሁን ሰዓት የቤንሻንጉሉ ሌሎችም የሶማሌውም የጋምቤላውም ቋንቋ እየተነገረ ያለበት ልክ እኩል ነውና ወደፊትም ኦሮምኛ ከፍ ያለ ሲሄድ ባለው ህዝብ ብዛትና በኤሪያ ፕሮፖርሽን ከፍ ያለ ሲሄድ ሌሎቹ አሁን እስካሁን ያላቸውን ጠብቀው ይኖራሉ። እኛ ግን ብዙ ስለሆነን ቋንቋችን ከፍ ያለ ይመጣል። ኦሮምኛ ብዙ ተቀባይነት ያደረገ ብዙ ተናጋሪ ያገኝ ይመጣል ብለው ነው የገለጹት። በመንግስት አወቃቀር ላይ የተናገሩት እና ዘመድኩን ያሳሳተው አንድ ንግግር አለ። ይሄን ሁላችሁ በስነ ስርዓት እንድትሰሙት ያስፈልጋል። ማንንም ሰው በብልጽግና ፓርቲ ኦሮሞ በሚፈልገው ወይ ኦሮሞ ጥያቄ ሊመልስ በሚችል መልኩ ነው የተዋቀረው ይላሉ። ይሄ ግን የኦሮሞ ጥያቄ ምንድነው ብለህ ስታይ የቋንቋ ጥያቄ፣ የነጻነት ጥያቄ፣ የምናም ጥያቄ እንልና እሳቸው ምን ይላሉ? ኦሮሞ የማይደግፈው ወይ ደግሞ ኦሮሞ ያልሆነ አሁን እንግዲህ አንድ ሰው ከትግራይ መጥቶ ፕሬዝዳንት ለመሆን ቢፈልግ ኦሮሞ እንዲደግፈው ያስፈልጋል። ዘ ሴም ቲንግ ምን ነው በአሜሪካ ነጭ ከሆነ ጥቁር እንዲደግፈው ያስፈልጋል፣ ጥቁር ከሆነ ነጭ እንዲደግፈው ያስፈልጋል። እሳቸው የሚያሉት ኦሮሞ የሚደግፈው ሰው ወይ ደግሞ ኦሮሞ የሆነ ሰው ወደ ስልጣን ሊመጣ በሚችል መልኩ ነው ብልጽግናን ያዋቀር ነው። ዚስ ኢዝ ኮሬክት። ይሄ ትክክል ነው። ይሄ ኦሮሞ ብቻ ነው ወይ ደግሞ ኦሮሞ የሆነ ብቻ ነው አይደለም ያሉት። ስለዚህ አንድ ስቴት ፎርም ስትደረግ ሌላውም የሚደግፈው መሆን አለበት። ከዚህ በፊትም ዶክተር ፕሮፌሰር ብራውን ነገር ሲናገሩ የሰማሁት ነገር አለ። ፕሬዚደንሻል ሲስተም ቢሆን ይሄ የሚጠቅመው አማራው የማይደግፈው ፕሬዚዳንት አይሆንም፣ ኦሮሞ ወይም የማይደግፈው ፕሬዚዳንት አይሆንም። አንድ ሰው የሁለቱንም ዓላማና እቅድ ይዞ መነሳት አለበት ፕሬዚዳንት ለመሆን። ስለዚህ አቶ ሽመልስ በአዲስ አበባ ጉዳይ ላይ ዲሞክራፊ ለመቀየር የተናገሩት ንግግር በጣም በጣም የተሳሳተና ምናልባትም ይቅርታ ሊጠይቁበት ወይ ደግሞ ብልጽግና የኦሮማይ ብልጽግና በተለይ ፖሊሲውን ማየት ይኖርበታል። ምናልባት እነ ዶክተር አብይ በዚህ ላይ መልስ ሊሰጡበት ይገባል። ትክክል አይደለም፣ ሮንግ ነው። በአጠቃላይ ግን ምናልባት አሁን በሌላ በተለይ በዘመድኩን ቨርዥን እንደሰማችሁት ኢትዮጵያን ለማፍረስ ኢትዮጵያን ለመጣል በሌላው ኮንስፓይረሲ ለማድረግ አይደለም። ምናልባት ኦሮምኛ የምትሰሙ ኢትዮጵያውያኖች ከየትኛውም ብሔር ብሔረሰብ ልትሆኑ ይችላላችሁ፣ ይህንን ተርጉማችሁ እዚህ ጋር ነው ስህተት፣ እዚህ ጋር ነው ትክክል፣ እዚህ ጋር ነው ስህተት የሩት ብላችሁ መናገር ኃላፊነት አለባችሁ ብዬ አምናለሁ። ምክንያቱም ልክ እንደ ኮንስፓይረሲ ተደርጎ ነው አሁን በሰርኩሌት እየተደረገ ያለው እና በተለይ በዘመድኩን ባቀረበው መልኩ ለሚሰማ ሰው አላርም ያደርጋል። እንዳልኩት በአዲስ አበባ ላይ የተናገሩት ነገር ህጋዊም ህጋዊም ባልሆነ ሁኔታ ዲሞግራፊ እንቀይራለን የሚለው ነገር በጣም ስህተት ነው። ይሄ በፖሊሲ ደረጃ ካለ እነ አብይ ወጥተው ማብራራት ያለባቸው ይቅርታ መጠየቅ ያለባቸው ነገሩን ማስተካከል ያለባቸው ነገር ነው። በኢትዮጵያ ፎርም ልናደርጋት በምፈልግ ኢትዮጵያ ያላቸው አቋም ግን ይህን ያህል የሚያስቆጣ አይደለም። የኦሮሞ ጥያቄ ብልጽግና ፓርቲ የኦሮሞን ጥያቄ ሊመልስ ካልሆነማ አሁንም ሌላ ትግል ነው ማለት ነው። ስለዚህ ያሉት ትክክል ነው። የአማራውንም ችግር መመለስ አለበት። ለምሳሌ የወልቃይት ጠገዴን ሁኔታ ብልጽግና ውስጥ መመለስ አለበት። ካልመለሰማ ሌላ የኦሮሞ ትግል ነው ሊሆን የሚችለው። ስለዚህ የዘመድኩንንም ሰማሁት፣ እንደገና ጀነሪክ የሆነውንም የኦሮምኛውን የአቶ ሽመልስ ሰማሁት። ይህን ያህል አላርም የሚያደርግ አይደለም። እኔ በኢትዮጵያዊነት ከምንም በላይ በኢትዮጵያዊነት አቆማለኝ። ኢትዮጵያን የሚያፈርስ ነገር ዝም ብዬ የምመለከተው ነገር አይደለም። በአዲስ አበባ ላይ የተናገሩት ነገር ነው ትንሽ አላርም የሚያደርገው። እሱንም ምናልባት ከነ አብይ መስማት ያለብን ነገር ይሆናል። ለማንኛውም ለዲስከሽን መቅረቡ ጥሩ ነው። አላርም ግን የሚያደርግ አይደለም። በተለይ በአዲስ አበባ ላይ የተናገሩት ብቻ ነው ችግር ያለው ብቻ ሳይሆን እሱ ነው በጣም አሳዛኝ ንግግር። ስለዚህ ኢትዮጵያኖች ብዙ አላርማት ሁኑ።
ሀገራችን ኢትዮጵያ ለዘላለም ትኑር ሁላችንም ከተባበርን ምንፈልጋችሁ ኢትዮጵያን መመስረትና ለመጪው ትውልድ ማስተላለፍ እንችላለን አመሰግናለሁ ተነሆን ባይ